የበርካታ አያላን ሀገራት አይን ማረፊያ የዓለም ወሳኝ የንግድ እንቅስቃሴ መተላለፊያና የፖለቲካ ትኩሳት ማሳያ ስለሆነው የቀይ ባህር የተወሰኑ እውነታዎችን እናውራም በዚህ ዘገባም የቀይ ባህር ተፈጥሮ አቀማመጥ ስፋት የሚያዋስናቸው ሀገራት ብሎም በዚህ ቀጠና የንግድ እንቅስቃሴ የሚደረግባቸው ወደቦችን እንቃኛለን በቅርቡ የውቲ ማጽያን የንግድ መርከቦች ላይ በሚያደርሱት ጥቃት ከባድ የስጋት ቀጠና እንደሆነም ታይቷል ቀይ ባህር በቀዳሚነት የቀይ ባህር ተፈጥሮ አቀማመጥን ስናይ ሜዲትራንያን ባህርና ህንድ ውቅያኖስ ወደ እስያ የሚያልፈው ቁልፍ የውሃ መስመር ነው ቀይ ባህር በዓለም ላይ ካሉት ስትራቴጂካዊ የውሃ መስመሮች ሁለቱን ይይዛል በባህሩ ደቡባዊ መግቢያ የሚሆነው ባብል መንደብ እንዲሁም በሰሜን ግብፅ የሚገኘው ስዊስ ካናል መካከል የሚገኝ ነው የቀይ ባህር አካባቢ በዘይትና በከብሩ ማዕድናትም የበለጸገ እንደሆነ ይነገራል አሜሪካ ፈረንሳይ ጃፓን ቻይናን ጨምሮ 11 ሀገራት በቀይ ባህር አካባቢ ላይ የጦር ኃይል ሰፈር መስርተዋል ቀይ ባህርና የንግድ እንቅስቃሴውን ደግሞ እንመልከት በየአመቱ በቢሊዮን የሚቆጠሩ ንግዶች በዚህ ቀጠና ይከናወናሉ ይህንን በቁጥር ሀዝ ስንመለከት በየአመቱ 12 በመቶ በላይ የሚሆነው የዓለም የንግድ እንቅስቃሴ በዚሁ በኩል እንደሚሳለጥ መረጃዎች ያሳያሉ ይህ ቀላል አሀዝ አይደለም ወደ ገንዘብ ለውጠን ብንመለከተው በፈረንጆቹ 222 ብቻ በቀይ ባህር ቀጠና 2.4 ትሪሊየን የአሜሪካን ዶላር የሚገመት የንግድ እንቅስቃሴ እንደተከናወኑ መረጃዎች ይጠቁማሉ እዚሁ ላይ አያይዘን ቀይ ባህርና በዙሪያው ያሉ ወደቦችን እንመልከት እንደ ማሪን ኢንሳይት መረጃ ከሆነ በቀይ ባህር ጠረፎች አስር ትላልቅና ስራ የሚበዛባቸው ወደቦች እንዳሉ መረጃዎች ያሳያሉ የጅዳ ወደብ የመጀመሪያው ነው የጅዳ ወደብን ስንመለከት በዚህ ወደብ 52 ሚሊዮን ቶን ጭነት 4 ሚሊዮን ኮንቴነሮች ና ሰባት መቶ መንገደኞች ይጓጓዛሉ ወደ ጎረቤታችን ሱዳን ስናቀና የሱዳን ፖርት በአመት 86 ሚሊዮን ቶን ጭነትእና ወደ 431 ኮንቴነሮች ያልፉበታል። የጅቡቲ ወደብን እንመልከት በዓመት በጅቡቲ ወደብ ከ58 ሚሊዮን ቶን በላይ ጭነትና 293 ኮንቴነሮች ያልፉበታል ወደ ምጽዋ እናቅና በምጽዋ ወደብ 826 ቶን ጭነት ያልፋል የግብፅ ንብረት የሆነው ሳፋጋው ደግሞ በዓመት ወደ 742 መርከቦችን ያስተናግዳል 38 ሚሊዮን ቶን በላይ ጭነትና ወደ 876 በላይ መንገደኞችንም ያጓጉዛል በአጠቃላይ ቀደመ ብዬ እንደዘረዘርኩት ቀይ ባህር ኢኮኖሚያዊ ፖለቲካዊና የበርካታ ልዕላ ህያላን ሀገራት አይን ማረፊያ ወሳኝ ቀጠና ነው ኢትዮጵያም በታሪክ በግልጽ እንደሚናገረው በአንድ ወቅት የቀይ ባህር ተጋሪ ሀገር ነበረች ይህንን የታሪክ ስብራት ለመጠገንም መንግስት የተለያዩ ስራዎችን እየሰራ እንዳለ የሚታወቅ ነው በቅርቡ ወደ ብን ለማልማትና ለመጠቀም ከሶማሌላንድ ጋር የተፈረመው የመግባቢያ ሰነድም የዚሁ አንድ ጅምር አካል ነው ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡ ንዚ ስቱዲዮአችን እንግዳ ጋብዘናል እንግዳችን ደግሞ የፖለቲካ ኢኮኖሚ ተመራማሪ የሆኑት ዶክተር አሰፋ ሞረዳ ናቸው ዶክተር እንኳን እንደናመጡ እናመሰግናለን መልካም እንግዲህ ወደ መጀመሪያው ጥያቄ ልግባ ና በኢትዮጵያ ና ሶማሌላንድ የተፈረመ የመግባቢያ ሰነድ አለ ይህን ሰነድ በተመለከተ ደግሞ የአረብ ሊግ ሀሳብ ነው በሚል በግብጽ በኩል እየወጣ ያለ መረጃ አለ ና ይሄ መረጃ እንድምታው ምንድን ነው ከሚለውን ጀምር እንግዲህ ስንመለከት ደም መለከት ያ አረብ እንግዲህ ከተመሰረተ ከ1945 ጀምረን ስንመለከት መለከት በተለያየ ሁኔታ የሚያንጸባርቁት ያው በብዛት ዋናው ማከሉ የሚገኘው በካይሮ ከመሆኑ አንጻር የግብጽን ፍላጎት ነው የሚያንጸባርቁት አፓጭ ነው ስደም መለከት ኢትዮጵያንና ያ አረብ ሀገራት ጋራት መለከት ግብጽ አባይንም በተመለከተም ባሪ አረብ ሊግ ስትጠቀም ነበረ አሁንም ደግሞ ኢትዮጵያና ሶማሊላንድ ያደረጉትን ስምምነት ያንን የእነሱን ፍላጎት ወይ ራሷ ፍላጎት የምታሳይበት በአረብ ሊግ ነው ይሄ መነሻው ትልቁ ነገር ለአፍሪካ ሀገራት ያላት ንቀትን ነው ሁለቱ የአፍሪካ ማ ነው የአረብ ሊግ ሀገራቱ ውስጥ ብዙቻቸው ከፊሎቹ አፍሪካ ውስጥ የሚገኙ ናቸው ስለዚህ ችግር ን ቢኖር የተለየ እንኳን ነገር ቢኖር ሊፈቱ የሚችሉ አፍሪካ ዩኒየን አለ ያንን ትታ ግን ብዙን ጊዜ የአረብ ሊግን ሀሳብ አስመስላ የራሷን ፍላጎት በእነሱ ውስጥ ማንጸባረቅን ትፈልጋል በሌለ በኩል ደግሞ እኔ በአንደኛው ግብጽ የአረብ ሊግ የራሷን ፍላጎት አስመስላ የምታሳየው የኢትዮጵያን የውስጥና ለዋላዊነትን ጣልቃ ለመግባት ጥረት ጥረትን ነው የሚያጸባርቀው ስለዚህ ምን ማድረግ አለብን የሚለውን በኋላ ማየት ይቻላል በሌለ በኩል አለም ያለበትን አሁን ዘመኑ ያው ሰጥቶ ነው ግሎባላይዜሽን ነው ስለዚህ በዚህ አለም ላይ በዚህ ሁኔታ ያለን ሀገር ወይም ደግሞ አለም አለመገንዘብ ነው ጊዜው እንግዲህ ዓለም ሁኔታ አለማየት ዓለም ገንዘብ ፖለቲካ ያለበት ሁኔታ ገብጽ አለማየት የአረብ ሊግን እንደ መሳሪያ የመጠቀም ብዙን ጊዜ ደጋግሞ ደጋግሞ የሚመጡ ናቸው ሌላኛው ያው የመልማት ነው ኢትዮጵያ የመልማት ነው እንግዲህ በጋራ የመልማት የሚለው ነገር ሀገሮች በጋራ የሚለሙበት ነው ብዙዎቻቸው ይሄ እንግዲህ በአለም ላይ ደግሞ ምን ነው ይሄንንም ትቶ ወደ ጎን ትቶ የራሷን ፍላጎት በዛ እንደ መሳሪያ የመጠቀም ነገሮች ይታያሉ በአጠቃላይ ስንመለከት። ግብጽ የአረብን ሊግን እንደ መሳሪያ የምትጠቀም ሀገር ነች ከሚለው እነሳለሁኝ ምናልባት በግብጽ በኩል የሆነ ያለውን አካሄድ ደግሞ ለመቀልበስ በኢትዮጵያ የሚጠበቀው በተለይ የዲፕሎማሲያዊ አካሄዱ መንገዱ ምን መምሰል አለበት ቆንጆ ነገር ነው እንግዲህ ኢትዮጵያ በዲፕሎማሲ አለም ላይ ጠንካራ ከሚባሉ ሀገሮች አንዷ ነች ስለዚህ ኢትዮጵያ የመጀመሪያውና ማድረግ ያለባት ምንድን ነው የዲፕሎማሲውን እንግዲህ አካሄድ አሟጦ መጠቀም ነው በብዙ መልኩ ማለት ነው እንግዲህ ብዙ ተላላቅ ዲፕሎማቶች አሉ እውቀት ያላቸው አሉ ከዚህ ቀደምም ደግሞ ኢትዮጵያ የበላይነትኢትዮጵያን የበላይነት ደግሞ የጋራ መልማትን የኢትዮጵያን ፍላጎት ሊያንጸባርቁ የሚችሉ በ አለም ላይ ተሟክቶ የ ኢትዮጵያ ን የ ብሄራዊ ጥቅም ለ ለማስጠበቅ የሚተጉ ሰዎች አሏት ስለዚህ በ በያንን በመጠቀም የዲፕሎማሲውን መሳሪያ አማጥጦ መጠቀም ነው በሌላ በኩል ብዙ ዲፕሎማቲክ ፕላትፎርሞች አሉ ስለዚህ እሱን በእያንዳንዱ በሀገር ውስጥም በውጭም የኢትዮጵያ ዲፕሎማቶች ባሉበት ላይ ያንን ፕላትፎርም በትክክል መጠቀም ነው ይሄን አንደኛው እንደ አርጎ ከተጠቀምን የኢትዮጵያን ፍላጎት በምን መልኩ ነው የሚለው ማሳየት ይቻላል ሌላኛውም በሁ የአረብ አገ እንግዲህ የአረብ ሊግ ስንል ብዙዎቻቸው ኢትዮጵያ ወዳጆች ናቸው ምንም ከአረብ ሊግ ሀገሮች እንኳን ቢሆኑም አሁን እያንዳንዳቸውን ብናነሳ በዚህ ጉዳይ ላይም ራሱ ኢትዮጵያን ሀሳብ የማንጸባረቅ የማሳየት አጉልቶ የመሄድ የሚያሳዩ ነገሮች አሉ ስለዚህ እነሱም እያንዳንዳቸው ኢትዮጵያ የተለየ ዲፕሎማቲ ግሩፖች ወይም ደግሞ አደራይታ እነዚህ ሀገሮች ላይ በመሄድ ኢትዮጵያን ፍላጎት ምንድን ነው የሚለውን ነገር እንዲያሳዩ ኢትዮጵያ መስራት አለባት የሚለው ነገር ነው እዚህ ላይ እንግዲህ ይህንን ስናደግ የግብጽን የተሳሳተ ፍላጎት ግብጽ እንግዲህ ከዚህ ቀደም ከሶማሌላንድ ላይ ኮ ለ ለመስማማት ሄዳ ነበር ከኢትዮጵያ በፊት ማለት እኮ ነው ራሷም ቀድማ ሄዳ ነበር ሳይሳካለ ተመለሰች ነው እንጂ ኢትዮጵያ ማድረጓ ኖርማል ነገር ስለሆነ ይሄን የግብፅ የተሳሳተ ነገር አጉልቶ አንጸባርቆ ማሳየት አለብን የሚለው ነው በአጠቃላይ ግን የኢትዮጵያ ከአረብ ሊግ ያላትን ግንኙነት አጠናክረን የምንሄድ ከሆነ ትክክለኛውን ነገር ማሳየት እንችላለን እውነተኛውን ማግለጽ እንችላለን የኢትዮጵያን የመልማት ፍላጎትም የብሔራዊ ጥቅምንም ማስጠበቅ እንችላለን ማለት ነው እንግዲህ ዲፕሎማሲ ትልቁ ሚና መጫወት ይችላል የሚል አንድምታና እይታለኝ ጥሩ እንግዲህ ቀደም ሲል ስንመለከት ነበር በዘገባዎቻችን ላይ ቀዊ ባህር በፖለቲካውም በወታደራዊ እንቅስቃሴውም ትልቅ ስትራቴጂካዊ ቦታ እንደሆነ ይታወቃል ከዚህ ደግሞ ኢትዮጵያ ፖለቲካዊ ማግኘት ያለባትን ጥቅም እንድታገኝ ከተለያዩ ሀገራት ጋር ሊኖራት የሚኖረው የሚገባው ግንኙነትስ ምንድን ነው በእሱ በኩል ምን አይነት ዲ? ዲፕሎማሲ መከተል አለብን ኢትዮጵያ ዲፕሎማሲ ስንመለከት እንግዲህ ትልቁ ነገር ብዙ እንግዲህ ፕላሮች አሉት ከዛ ውስጥ አንደኛው አሁን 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 ጎልቶ እየወጡ ያሉት ሰጥቶ መቀበል ነው እንግዲህ ሰጥቶ መቀበል የሚለው ኢትዮጵያ ብዙ ወንዞች አላት በወንዞቿ ደግሞ ብዙ ኤሌክትሪክ ፓወሮችን እየገነባች ያለችው ከዛም ዘላ ያላትን ውሃ እስከ መጠጥ እንኳን አሳልፎ ለጅቡቲ እስከ መስጠት ሄደችበት አለ ስለዚህ ኢትዮጵያ ይሄ ሰጥቶ መቀበል የሚለውን ነገር በውን በግልጽ እያሳየ ስለሆነ ትሰጣለችም ቀድማን የሰጠችው አልተቀበለችም ቀድማን የሰጠችው ትቀበላለች ማለት ነው ስለዚህ በውሃ ላይ በመብራት ላይ አሁን በግሪኑ ማለት ነው ያም ብዙ ለሀገሮች ኮ ችግኝ አፍሪተን ሰጥተናል አሁንም ደግሞ ኢትዮጵያ እየተሸለመችበት ያለችውን የስንዴ ምርትን እንዴት አድርገን በበጋና በከረምቱ መስራት እንደምንችል ይሄንን አጠናክረን መጀመሪያ ሰትን መቀበል እንችላለን ስለዚህ ሰርቶ መቀበል የሚለው ነገር በውጭ እንግዲህ ፖሊሲያችን የተቀመጡ ነገሮች አሉ ይሄን አጉልተን የምንሰራ ከሆነ ግንኙነታችን ማጠናከር እንችላለን ሌላኛው እንግዲህ ሰጥቶ መቀበል ስንል በፖለቲካው እንግዲህ ይህን ነገር በትክክል በፖለቲካው መስራት አለብን በኢኮኖሚ መጠናከር አለብን ብዙ ኢንቨስትመንቶች እነዚህ የአረብ ሊግ ሀገሮች የሚሆኑ በምስራቅ አፍሪካ የሚገኙ ነገሮች በአለም ያሉት ሀገሮችም ኢትዮጵያ ውስጥ መጥቶ ኢንቨስት እንዲያደርጉ ስለዚህ በኢኮኖሚው በፖለቲካው በሶሻሉ ያለንን ግንኙነት በደንብ አድርገን መስራት አለብን አሁን እንደውም የኢትዮጵያ ነው ፖሊሲ ስንመለከት አሁን ብዙ ታየ ግጅ ነው ኢትዮጵያ ወነታ እያሳየን ነው የብዙ ዓመትን ታሪክ እያሳየን ነው ስለዚህ ይህን ደጋግመን በእነዚህ ሀገሮች ላይ የምናካሄድ ከሆነ የኢትዮጵያን እውነታ ማምጣት እንችላለን ኢትዮጵያ ውነተኛውና ትክክለኛውን ሰጥቶ ይመቀበልና የመልማትና ብሔራዊ ጥቅምንም ለማስጠበቅ የምትል እንጂ በማንም ሀገሮች ላይ ኢትዮጵያ የምትታወቀው በመገንባት ነው ሀገሮች እንኳን ቢደራቁ በማስታረቅ ነው የምትታወቀው ሀገሮች እንኳን ችግር እንኳን ቢኖር ወታደሯን በመላክ የምታወቀው እንጂ ሀገሮችን ማፍረስ አይደለም ከሶማሌላንድ ጋር ኢትዮጵያ መስማማቷ ሶማሌም ማፍረስ ሳይሆን የራሷን ጥቅምም የሌሎችን ሀገሮችን ጥቅም ለማስጠበቅ የሄደችበት ርቀት እንጂ ሀገር በመገንባት እንጂ ሀገር በማፍረስ አትታወቅም ስለዚህ ይሄ ደግሞ የሚጠናከረው በውጭ ጉዳይ ፖሊሳችን እስከሆነ ጊዜ ድረስ እዚህ ለጠንክረን መስራት አለብን የሚላን እይታል መልካም ዶክተር አሰፋ ለጊዜት ለማብራሪያት እጅግ አድርገን ነው የምናመሰግነው ጥሩ ምሽት ይሁንለ እኔ አመሰግናለሁ